በጣም አመሰግናለሁ። እዚህ መወያያ ወረቀቱን ያቀረባችሁልንም ፓናሊስቶችንም ያወያዩልን ፕሮፌሰር ጣሰው ወልደሃናንም የውይይቱ ተሳታፊ እንዲሁም ጥሩ ግብአት በተጨማሪነት የሰጣችሁንም ሁላችንንም እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ የኢትዮጵያዊነት ቀን ነው። በኢትዮጵያዊነት ቀን ኢትዮጵያን ልናወድሳት፣ ኢትዮጵያን ከፍ ልናደርጋት፣ በጋራ አብረን እንደምንቆም ቃል ልንገባላት፣ ኢትዮጵያን ለመገንባት በጋራ ሁላችንም ኃላፊነታችንን እየተወጣን ልንተጋላት፣ ልንሰራላት፣ ልናሻግራት፣ ወደ ብልጽግናዋም ልናደርሳት ቃል እንድንገባ የሚያስፈልግ በመሆኑ ምክንያት ቃል የምንገባበት ቀን ነው። የምንወቃቀስበት መለስ ብለን ብዙ ነገሮች ሊኖሩን ይችላሉ። የምንማርበትን አይተን ልንማርበት፣ ጎደሎ የሆነውን ልንሞላ፣ ስህተት የምንላቸውን በጋራ ስህተቶቻችን መሆናቸውን ተማምነንበት ሁላችንም ስህተቶቻችንን ልናርም ጭምር ቃል የምንገባበት ነው። በዚህ መሰረተ ሀሳብ ላይ ቆመን ለኢትዮጵያ ብዙ መስራት እንችላለን። ስለ ኢትዮጵያዊነት እንኳን ሰብሰብ ብለን እንደዚህ በአንድ መድረክ መነጋገር መቻላችን ትልቅ ሽግግር ነው። መጀመሪያ ይህንን አክብረን ይህንን እንደ አንድ ትልቅ ግብአት ወስደን ቀጣይ ደግሞ ስለ ኢትዮጵያ ስንነጋገር ኢትዮጵያን ለማሻገር ኢትዮጵያ ወደፊት እንደዚህ አይነት ውጣ ውረዶች በቀላሉ እንዳይገጥሟት ለማድረግ እያንዳንዳችን ምን ማድረግ አለብን? ከትላንት ምን እንማራለን? ዛሬስ ምን እንስራ? ወደፊትስ ምን ኃላፊነት ይጠበቅብናል? የሚለውን ከፊታችንም ባሉት ጊዜያቶች እየተገናኘን የምንነጋገር የምንወያይ ነው የሚሆነው። እዚህ ያቀረቡት ፓናሊስቶች በብዙ መንገድ ኢትዮጵያዊነት ምንድን ነው? የኢትዮጵያዊነት መሰረቱ ዋናው ምን ላይ ነው የሚቆመው? የሚለውን በተለያየ መንገድ ለእኔ አንስተዋል ብዬ ነው የማምነው። በተለይ ኢትዮጵያዊነት ዋናው መሰረቱ ምንም እንኳን በተለያየ ቋንቋ መናገር የምንችል የብዙ ቋንቋዎች ባለቤቶች ብንሆንም፣ ምንም እንኳን የተለያየ ድምቀት የሰጠንን ባህል በተለያየ መንገድ መግለጽ የምንችልና የዛ ጸጋም ባለቤት መሆናችንን አምነን ብዝሃ ሃይማኖት ያለን የተለያዩ ግን በአንድ አገር በአንድነት ውስጥ ደግሞ በብዙ መንገድ ቋንቋችን የተወራረሰ ባህላችን የተወራረሰ ከሁሉም በላይ ደግሞ ኢትዮጵያዊነት አንድ የሚያደርገን ኢትዮጵያዊነት ውስጥ ወንድማማችነት መሰረት መሆኑን ኢትዮጵያዊነት ውስጥ ያ አንድነትን የሚፈጥረው ወንድማማችነት ህብረ ብሔራዊ መሆኑን ህብረ ብሔራዊነታችንን በመልካምነት የመለያችን እንጂ የመለያያችን ምክንያት አድርገን ካልተጠቀምንበት ኢትዮጵያዊነት ያድጋል፣ ኢትዮጵያዊነት ያበባል፣ ኢትዮጵያዊነት በተለያየ መንገድ ለተለያየ ችግር የሚጋለጥበትን ሁኔታ ሁላችንም መልካም ጠባቂዎች መሆን እንችላለን የሚለውን ቃል ገብተንበታል ብዬ አስባለሁ። ኢትዮጵያዊነትና ዜግነት ይያያዛሉ ብዬ አስባለሁ። ኢትዮጵያዊነት የዜግነት መጠሪያችን ነው። የበለጠ ደግሞ እንወያይበታለን፣ እንነጋገርበታለን። ኢትዮጵያ የጋራ የሁላችንም ሀገር ናት። ስለ ኢትዮጵያ ሁላችንም ግድ ይለናል፣ ሁላችንም ድርሻ አለን። ይህንን መድረክ መክፈት ነው። መወያየት መነጋገር አለብን። ብዙ ውጣት በመጠቋቋም አይደለም የምንሄደው። ከዛ አካሄድ ውስጥ እየወጣን የበለጠ የጎደለውን መሙላት ላይ ጥረቶቻችንን እናጠናክር እላለሁኝ። እጅግ አድርጌ በድጋሚ አመሰግናለሁኝ። በመጨረሻም ኢትዮጵያ ስሟ ስትጠራ ኢትዮጵያዊነት እጅግ በጣም ለሳቸው ልዩ ስፍራ ያለው ዛሬ ብዙ የተለያዩ ፕሮግራሞች እያላቸው ፕሮግራማቸውን ሰርዞ ከኢትዮጵያዊነት ቀንማ የማስቀድመው ነገር የለም በመካከላችሁ እገኛለሁ ብለው በመካከላችን የተገኙ ክብርት ፕሬዚዳንት ወደ መድረኩ መጥተው
በአጠቃላይ መድረኩን እንዲያጠቃልሉና እንዲሁም ለቀጣይ መመሪያ እንዲሆነን መልእክት እንዲያስተላልፉልን በታላቅ አክብሮት ወደ መድረክ እጋብዛለሁ። በእግዚአብሔር